የደቡብ ምዕራብ ዞኖችና ኮንታሊዩ ወረዳ ደቡብ ምዕራብ ኢትዮጵያ በሚል በጋራ አዲስ ክልል ለመመስረት በመከር ቤቶቻቸው ወሰኑ። ውሳኔውን ለፌዴሬሽን ምክር ቤት ማንነት ቋሚ ኮሚቴ ማስገባታቸውን ለአሜሪካ ድምጽ በስልክ አስታውቀዋል። በዞኖቹ ከመነገረው ውጪ በፌዴራል መንግስትም ሆነ በፌዴሬሽን ምክር ቤት ስለ አደረጃጀቱ የተባለ ነገር ግን የለም። የሐዋሳው ዘጋቢያችን ዮናታን ዘብዲዮስ ተጨማሪ ዘገባ ልኳል። የደቡብ ምዕራብ ኢትዮጵያ ክልል በሚል ይደራጃሉ የተባሉ ዞኖች የከፋ፣ የዳውሮ፣ የሸካ፣ የበንች ሸኮ፣ የምዕራብ ኦሞና የኮንታሊዩ ወረዳ ህዝቦች ናቸው። ዞኖቹ በምክር ቤቶቻቸው በአንድነት ለመደራጀት በሙሉ ድምጽ መወሰናቸውም ተሰምቷል። የከፋ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ሊከለሽ ጌቱ እንዳሉት የከፋ ዞን ምክር ቤት ከአጎራባች 5 ዞኖችና ከአንድ ልዩ ወረዳ ጋር በክልል ለመደራጀት ወስኗል። ዛሬ ባለፈ ህዝቡ ምን ይላል የምለውን በየደረጃ ህዝብን የሚወክሉ አካላትን ለመጥራትም ህዝብ ጋር መውረድም ሲያነጋግሩ ቆይተዋል። የመጀመሪያ አማራጭ ያው በራስ ራስን የማስተዳደር ጥያቄ ነበርሱ ያው ሳይሆን ሁለተኛ አማራጭ የተቀመጠው አንድ አካባቢ የሚኖሩ ህዝቦች ቢያንስ ደቡብ ክልልን በሶስት ቦታ አራት ቦታ ስንል የተቀመጠ አቅጣጫ ተይዞ ከዚህ ቀደምም በየደረጃ ህዝቡ ተወያይቶ የመጀመሪያ አማራጭ ካልተሳካ እነዚህ 5 ዞኖችና አንዱ ልዩ ወረዳ በባህል ቋንቋ በተለያዩ ነገሮች ማህበራዊ ትስስር ጠንካራ ግንኙነት ያላቸው በኢኮኖሚ እንቅስቃሴ ደረጃ በማህበራዊ እንቅስቃሴ ደረጃ በፖለቲካ እንቅስቃሴ ደረጃ ተመሳሳይነት ያላቸው በጋብቻ በሌሎች ነገሮች የተሳሰሩ ህዝቦች ስለሆኑ አንድ ላይ ብንደራጅ እንፈልገውን የልማት ጥያቄያችን የመልካም አስተዳደር ጥያቄያችን በቅርበት ይመለስልናል በሚል የከፋ ዞን ምክር ቤት በሙሉ ድምፅ ያጸደቀበት አግባብ ነው ያለው። እዚህ በፊት የከፋ ዞን ብቻውን በክልልነት እንዲደራጅ ወስኖ የነበረውን ውሳኔ ትላንት በተካሄደው 4ኛ ዙር 8ኛ ዓመት 4ኛ አስቸኳይ ጉባኤ ምክር ቤቱ አሻሽሎታል። የዳውሮ ዞን ምክር ቤትም ተመሳሳይ ውሳኔ ማስተላለፉን የዞኑ ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ገሉ ተናግሯል። ለባራው ሁኔታ ታሳቢ በማድረግ ፍትሃዊ ኢኮኖሚ ማህበራዊና ፖለቲካዊ ተጠቃሚ ለመሆን ተቀራራቢ መልካም ድራዊ አቀመጥና ተመሳሳይ ፈሊቦና ካላቸው ዞኖችና ልዩ ወረዳ ጋር በመስማማት ክልል ለመመስረት አማራጭ ሐሳብ ቀርቦ ከስምምነት ተደርሷል ያሉት ዞን ምክር ቤቱ በትላንትናው ዕለት ተካሄደ ነው ጉባኤው። እዛችን ቀደም ሲል ያመነ ህዝብ ስለሆነ ህዝብ ተወካዩ በትክክል ይህን ጉዳይ ተቀብሎ ወስዶ ከደቡብ ምዕራብ ህዝቦች ጋራ በጋራ እንደራጅ ማህበራዊ ኢኮኖሚያዊና ፖለቲካዊ ጠቀሜታችንን በጋራ አስጠብቀን እንሄድ እንችላለን። ማህበራዊ ስራችን ስነልቦናችን አንድ ስለሆነ ከነዚህ ህዝቦች ጋር ብንደራጅ በጋራ መልማት እንችላለን የሚል ሀሳብ በመውሰድ ትላንትና እርስማል። በሌላ በኩል የዳውሮ ዞን ዋና አስተዳዳሪ አቶ ተክላይ በዛብህ ዳውሮ ከነዚህ መዋቅሮች ጋር አንድ ክልል ሆኖ ለመደራጀት ምክር ቤቱ በሙሉ ድምፅ በወሰነው ውሳኔ ላይ ቀደም ሲል የዞኑ ህዝብ እንደተወያየበት ለቪኦኤ በስልክ ተናግሯል። የዳውሮ ህዝብ ከምክር ቤት አስቀድሞ በተለያየ ማህበራዊ መሰረት ይወክላል ለተባሉ ሰዎች በተለያዩ ጊዜ ተሰብስቦ ተወያይቶ በሳል አንደኛ እሱ ነው። ሁለተኛ ደግሞ ቀጣይ የህዝብ ድምፅም የሚሰጥበት እና ሁሉም ህዝብ የሚሳተፍበት ነው የሚሆነው። ከዚህ በፊት ግን ተደጋጋሚ የሆኑ ውይይቶች ተካሂደውበታል። እነዚህ አካባቢዎች በአንድነት ብደራጁ ሊኖር የሚችለውን ጥቅም እንዳጠኑና ይህንን መሰረት በማድረግ እዚህ ውሳኔ ላይ መድረሳቸውም ገልጠዋል። ወይዘሮ ሊከለሽና አቶ ተክለ በቀጣይ ስለሚኖረው ሂደትም ገልጠዋል። ጃቦርት በኩል ይደራጃል። ድምፅ ሁሉም ይሳተፍበታል። ሁሉም 6 ማዕከል 5 ዞን እና 1 ልዩ ወረዳ የህዝብ ድምፅ ሪፈረንደም ይካሄዳል። በክልል እንደራጃለን የሚለው ከዛ በኋላ ተረጋግጦ መሰረታዊ የሆኑ ህገ መንግስትና ሌሎች ህጎች መውጡና ለህዝብ ትችት የሚደርጉ ይሆናል። እነዚህ 5 ዞኖችና 1 ልዩ ወረዳ በአንድ ክልል ሲደራጁ ከአንድ በላይ መቀመጫ እንደሚኖራቸው፣ ነገር ግን መቀመጫዎቹ በውይይት የሚወሰን መሆኑን አቶ ተክለ ተናግሯል። የዳውሮ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ፀሐይ ገሉ የምክር ቤቱን ውሳኔ ለፌዴሬሽን ምክር ቤት የማንነት ጉዳይ ቋሚ ኮሚቴ ማስገባታቸውን ለአሜሪካ ድምጽ ተናግሯል። እኛ ብቻ ሳይሆን ሁላችንም የደቡብ ምዕራብ አንድ ሸካ የሚባል ዞን አልደረሰም። ከዛ ውጪ በአጋጣሚ ባለፈው መድረክ ላይም በጋራ ስለተግባባን በአንድ ቀን
ነው የወሰነው። ሁሉም ስድስቱ መዋቅር በአንድ ቀን ወሰነው። አሁን ደግሞ አፕሊኬሽን ማስገባም አጋጣሚ መንገድ ላይ ሩቅ ያሉ ሸካ እስካሁን ያልገቡ እስካሁን ገብቶ ሊሰጡ ይችላሉ ብዬ አስባለሁ። ቀሪዎቻችን አምስታችን በጋራ ውስደን ፌዴሬሽን ምክር ቤት መመለስ ጉዳይ ቋሚ ኮሚቴ በትክክል ያቀረብንበትና ቋሚ ኮሚቴው ደግሞ ያው ለምክር ቤቱ አቅርቦ መሄድ ያለበትን ሂደት ከዚህ በኋላ እንደሚሄድ ውሳኔውን አስገብተን የመጣ ነው። በዞኖቹ ከሚነገረው ውጪ በፌዴራል መንግስትም ሆነ በፌዴሬሽን ምክር ቤት ስለ አደረጃጀቱ የተባለ ነገር የለም። ለአሜሪካ ድምጽ ራዲዮ ዮናታን ዘብድዮስ ሐዋሳም።